ጤና ይስጥልን የኢትዮጵያ ሳተላይት ቴሌቪዥን ተመልካቾቻችን እንደምን ሰንብታችኋል? ይህ ልዩ ፕሮግራማችን ነው። በዛሬው ልዩ ፕሮግራማችን ለየት ያለ እንግዳ ነው ይዘን የቀረብነው። የኢሳት ባልደረባ ጋዜጠኛ ሲሳይ አገና የቃሊቲው መንግስት የሚል አዲስ መጽሐፍ ሰሞኑን አበርክቶልናል። በዚሁ መጽሐፍ ይዘትና አዘገጃጀት ዙሪያ ትንሽ ቆይታ እናደርጋለን። እንግዲህ አብራችሁን ቆዩ። ጤና ይስጥልን ሲሳይ። ተነስተልን እንዴና አለናል? እንዴና አዲሱ መጽሐፍ? አዲሱ መጽሐፍ እንግዲህ ትልቁ ነገር ከጂ ወጥቷል። ትልቅ ስኬት ነው ለኔ። ይሄ ከጂ ወጣው መጽሐፍ ምንድነው? ምን ነበር እጄ ላይ? እንግዲህ እጄ ላይ ይሄ መጽሐፍ ምክንያቱም ከ4-5 አመት በላይ ነው እጄ ላይ ቆየው። ከእስር ቤት መልስ ባሉት አጭር ወራት ውስጥ እስር ቤት ውስጥ ሆኜ በአብዛኛው ያዘጋጀሁትን ነገር ከእስር መልስም ባሉት ነገሮች ከወቅቱ ጋር በማዛመድ ወደ ህትመት ተልኮ ነበር። ስልጣን ላይ ያለው አካል እንዲታተም ባለመፍቀዱ ላለፉት 5 ያህል አመታት እጄ ነበር። ያው እግዚአብሔር ፈቀደና ቀኑ ደርሶ ይሄ መጽሐፍ ህዝብ እጅ ገብቷል። ለኔ ከምንም በላይ ትልቅ ስኬት ነው። ተከለከልከው መጽሐፍ ብቻ ሳይሆን ጋዜጣም ነበር። እሱ ተከለከላቸው። ከሱ ጋር የተያያዘ ነው። አዎ፣ ምክንያቱም በዛ በኢትዮጵያ ምድር ውስጥ እንግዲህ በተለይ ከምርጫ 97 በኋላ በቃ እንዳንጽፍ ማለት ነው ባጭሩ፣ መጽሐፍም ማሳተምም ማንችል ተደረገን። እኔና እስክንድር እንዲሁም ሰርካለም ፍቃድ ተከለከለን። የጋዜጣ ፍቃድ መከልከል ብቻ ሳይሆን ደግሞ እንደዚህ መጽሐፍ፣ ምክንያቱም መጽሐፍ ሳምንታዊ ወይም ወራዊ አይደለም፣ አንድ ጊዜ የሚታተም ነው። እሱን እንኳን ለማድረግ ያልቻልንበት ሁኔታ ነበር። ስለዚህ እነሱ ካልፈቀዱ በኢትዮጵያ ምድር ላይ ምንም ነገር ማድረግ እንደማይቻል ያው በግልጽ የተቀመጠ ነገር ነው። በዚህም የተነሳ መጽሐፉ አልታተምም። ግን ቀኑ ደረሰና ያው አውሮፓም እዚሁ አሜሪካም ታትሞ እንግዲህ ኢትዮጵያውያን አንባቢዎች እጅ እየደረሰ ነው። ክልከላው እንዴት ነው የተገለጸላቸው? ማለት እንዴት ነው የተከለከላቸውት? ማተሚያ ቤቶቹ ናቸው እንግዲህ ይሄ ባጭሩ። ለምሳሌ እኔ ማተሚያ ቤት ሲሄድ ማተሚያ ቤት ሌሎች የፈለጉት እንትን የሚያትሙ ናቸው እና እንደውም ደህና የሚባል ማተሚያ ቤት ነው እና ይህን መጽሐፍ ለማተም ፈቃደኛ አይደለንም ያሉበት ነው። ሌላም ቦታ እንዲሞከርኩ ፈቃደኞች አይደሉም። ያው በፊት ለፊት አይነግሩም፣ ከበስተጀርባ የሚገልጹት ነገር አለ። ግን የእስክንድርና የሰርካለም መጽሐፍ ነበር። እነሱ ላይ ደግሞ ያጋጠመው ነገር ከዚህ የተለየ ነው። ማተሚያ ቤት ገብቷል። እንደውም አንድ አዲስ ማተሚያ ቤት ነው። ማተሚያ ቤት ገብቶ ክፍያ ቀብደ ተከፍሎ የተወሰነ ድረስ ከሄደ በኋላ ነው እና ሰውየው የማተሚያ ቤቱ ባለቤት ድንገት ስልክ ደውሎ የሚያስረክብበትን ቀን ሁሉ ተናግሮ ነበር። ደውሎ መታችሁ መጽሐፋችሁን ውሰዱ ይላል እና ደንግጠው ሄደው ሲጠይቁ አይ በቃ እኔ አላተመም፣ አልፈልግም ይሄን መጽሐፍ ማተም፣ ምክንያቱም ወጪ አውጥቶበታል፣ ምንም አልፈልግም፣ እንዳለ የሰጣችሁኝንም ገንዘብ ውሰዱ፣ አልፈልግም። እና በኋላ በደረስንበትም መረጃ ያው የጸጥታ ሰዎች መጥተው የማተሚያቱን ባለቤት አስፈራርተውታል። ስለዚህ ኢትዮጵያ ውስጥ አንድ ወገን አለኝ የሚለው ብቻ እውነት እየተነገረ ሌላው ወገን ደግሞ የሚለው እየተዳፈነበት ነው። እንግዲህ መጽሐፉ የሚያስከለክል መሆን አለመሆኑ ወደፊት የሚታይ ነው። ከይዘቱ በኋላ የቃሊቲው መንግስት ይዘት፣ ያንተ የዚህ መጽሐፍ ይዘት እና ፍሬ ነገር ምንድን ነው? እስቲ የቃሊቲው መንግስት እንግዲህ እኔ በኢትዮጵያ ታሪክ ውስጥ ምርጫ 97 ትልቅና አብይ ጉልህ ክስተት ተብለው በታሪክ ውስጥ ሊመዘገቡ ከሚችሉ ነገሮች አንዱ ነው። በርካታ ነገሮችን ልናነሳ እንችላለን። ጉልህ ናቸው ከምንለው በኢትዮጵያ ታሪክ ውስጥ የተወሰኑ ጉድለቶች ቢኖሩበትም በኢትዮጵያ ታሪክ ውስጥ እውነተኛ ምርጫ ያየንበትም ታሪክ ነው ምርጫ 97። በኢትዮጵያ ታሪክ ውስጥም ኢትዮጵያውያን በምርጫ ካርድ መንግስት ይለወጣል ብለው ያመኑበት፣ በዛም ተስፋ ያደረጉበት፣ ኢትዮጵያ ከጠመንጃ ሹምሽር ወጥታ በካርድ በህዝብ ድምጽ ስርዓት ለውጥ የምናይበት ያ ብዙ የአፍሪካ ሀገሮች የደረሱበትን ወይ ደግሞ የጀመሩትን መንገድ እኛም እንጀምራለን ብለን ተስፋ ያደረግንበት ትልቅ ጉዞ ነበር። ያው ባጭር የተቀጨ ነው። ያንን ሂደት ያንን ተከትሎ ደግሞ እስር መጥቷል። እስሩን ተከትሎ ደግሞ ያሉ ነገሮች አሉ። በዋናነት እኔ እዚህ ላይ ማሳየት የፈለግኩት ብዙዎች ውስጥ ሆነን እንኳን ያላስተዋልናቸው ነገሮችን ምክንያቱም ለምሳሌ ብዙ ውስጥ ሆነን አላስተዋልንም ብዬ ከማነሳቸው ነገሮች ውስጥ ለምሳሌ
አቶ መለስ ከመታሰራችን በፊት ወይ ደግሞ እንደታሰርን ያነሱት ነገር አለና የአውሮፓ እና የአሜሪካ ዲፕሎማቶች እነዚህ ሰዎች ይፈቱ ብለው ሲጠይቁ እንዴት ሰዎቹ በመን እንደታሰሩ እንኳን ሳያውቁ እንዴት ይፈቱ ብለው ይጠይቃሉ? እኛ እነዚህን ሰዎች ለማሰር በቶን የሚቆጠር ማስረጃ አለን ነበር ያሉት። በኋላ በፍርድ ሂደቱ ደግሞ የታየው ማስረጃ ምንድነው? ልክ ሁሉም ሰው ከታሰረ በኋላ ከየቤቱ ተሰብስቦ የተወሰደ ነገር ነው አንደኛ ማስረጃ ተብሎ የቀረበው። በሁለተኛ ደረጃ ማስረጃ ተብሎ የቀረበው ነገር እንግዲህ ውስጥ ያሉት ሰዎች ማልተረዱትም ብለው በርካታ ገጽ ወረቀቶች ለምሳሌ 1000 ምናምን ገጽ ወረቀት የመጣበት ሁኔታ አለና ያን 1000 ገጽ አንዳንዱ ሰው ከላይ የተወሰኑ ወረቀቶችን ያይና በጣም እየተገረመ ማስተውሰው ስር ቤት የፍርድ ቤት ማስረጃው ሲቀርብ ፕሮፌሰር መስፍን አንዱ ዓለም አራጊ አሁን በሽብር ስር ቤት የሚገኝ የቀደጀት አመራር የነበረ ሁለቱም ፍርድ ቤት ነው እንትኑን ወረቀቱን ጥለውት ይሄዱት ሲያውት በቃ ይሄ ነገር እንደው ቀልድ ነው የተያዘው ተብሎ ጥለውታል ፍርድ ቤት ውስጥ። እኔ ደግሞ እንደ ጋዜጠኛ ምንድነው ይሄ ነገር እስቲ የሚል ነገር ቁጭ ብዬ ያንዳንዱን ወረቀት 1000 ምናምኑን ማየት ነበረብኝ አየሁኝ። እና ያንንም በማየቴ በጣም የሚገርሙ ነገሮችን ማስተዋል ይቻልኩት እዛ ላይ ነው። እና እዚህ ውስጥ ምናልባት በጥያቄም ከተነሳ መጣባቸው ነገሮች ናቸው። እዛ ላይ ለምሳሌ በግርግሩ ቅንጅት ባስነሳው ግርግር ጉዳት የደረሰባቸው ተብሎ የተቀመጡ ሰዎች አሉ። ማለት በስም ዝርዝርና በጉዳታቸው መጠን ያ ጉዳት ተብሎ የተቀመጠው ነገር የአባላዘር በሽተኞች አሉበት የሐኪም ማስረጃ ነው። የአባላዘር በሽተኞቹ ደግሞ እንግዲህ አንዳንዴ ምንድነው አይ ይሄ የአባላዘር በሽታ ህግና ስርዓት ሲፈርስ ሴቶች የመደፈር እድል ስላላቸው በዛ ምክንያት ተደፍረዋል ብለው አስበው ይሆናል የሚል ውስጤ ያን እንትነል ነበር። በኋላ ግን ማስረጃውን እያንዳንዱ ደግሞ ስንሄድኩ ሳየው ወንድ የአባላዘር በሽተኞችም አሉበት። ከዛ ውጭ አንድ ኩንታል ጤፍ 310 ብር ሲሸጥ የነበረው 340 ብር የገባው ቅንጅቶች ባስነሱት ረብሻ ነው ተብሎ እዛው ላይ ማስረጃ ተብሎ የፍርድ ቤት ማተም ተቀምጦበት መጥቷል። እንዲህ በጣም በጣም የሚገርሙ ነገሮች ናቸውና እኔ ይህንን መጽሐፍ በዋናነት ስጽፍ ውስጥ የሚታየኝ ነገር በተለይ ምርጫ 97 በኋላ በደንብ የተስተዋሉ ነገሮች አሉ። ለምሳሌ ከህዝባዊ ወያኔ ሓርነት ትግራይ መከፈል ጋር ተያይዞ የተወሰነ እውነት ለመናገር እንደ ተስፋ የሚታዩ ነገሮች ነበሩ። ለምን እዛ ቡድን ውስጥ አብረው የቆዩ ሰዎች ሁለት ቦታ ሲከፈሉ እነዚህ የተከፈሉ ሰዎች የጠበቃቸው አቀባበል ወገናዊ አቀባበል ነበር ከሰው። በዚህም የተነሳ እዛ መንግስት ስልጣን ላይ ሆነው ደግሞ ከማህበረሰቡ ተነጥለው ራሳቸውን የሚያዩበት መንገድ እና ህዝቡን ሲቀላቀሉ ያለው ነገር የተለያየ ነው። ስለዚህ እኔ ምንድነው እንደነዚህ አይነት ሰዎች ወደ ኢትዮጵያ ትግል ውስጥ ወይ ደግሞ ኢትዮጵያ ውስጥ የለውጥ እንቅስቃሴ ውስጥ ሲገቡ እንደ ኢትዮጵያ ትንሳኤ ሞር እየቀረበ መሆኑን የሚያሳይም ነገር ተደርጎ ስለሚታመንም ያም እኔም ውስጥ ያልጨመር ያለ ስለሆነ እንደነዚህ አይነት ሰዎች ድንገት ምርጫ 97 ሲከሰት ያ ተስፋ የጣልንባቸው ሰዎች ሁሉ ተጠቃለው ህወሓትን ወደ ማዳን የሄዱበት ሁኔታ ነበር። እና በዚህ ረገድ የሚጠቀሱ ለምሳሌ የኢትዮጵያ አየር ኃይል አዛዥ የነበሩ ጀነራል አበበ ተክለሃይማኖት የሚባሉ ምርጫ 97 ሲፈጠር እሳቸው እንግዲህ ህወሓት ሲከፈል ከአየር ኃይል አዛዥነታቸው በአቶ መለስ መንግስት የተባረሩ ናቸው። ምንድን ነው ያሉት? ደሃይ ለሚባል የትግርኛ መጽሔት የሰጡት ቃለ ምልልስ ነው። ልክ ምርጫ 97 ሲከሰት የትግራይ ህዝብ ላይ አደጋ አንዣቧል ብለን ስናምን መደራጀት ጀመርን። ከዛ በኋላ መረጋጋት ሲፈጠር ተበተነን ይላሉ። እንግዲህ ለሳቸው መረጋጋት ማለት የአቶ መለስ መንግስት በርካታ ሰዎችን ገድለዋል፣ በ10 ሺዎች የሚቆጠሩን አግዘዋል። ያ ነገር አይደለም ለነሱ አደጋና ስጋት የሚሆነው እና ከዛ በኋላ ሰው ሲገደልና ወደ እንትን ሲጋዝ ተበተነን ይላሉ። እነዚህ ህወሓቶች ናቸው ብለን ብንተው እንኳን አንዳንድ እኔ በግሌ የዚህ መጽሐፍ ዋናነት እንደው ቢያነቡት ብዬ ማምነው ለምሳሌ እንትና በጣም ሚዛናዊ የሚባሉ ሰው ናቸው። በብዙ በጽሁፎቻቸውም በምን ሚዛናዊ አድርጌ የማያቸው አቶ ፕሮፌሰር ገብሩ ታረቀ የሚባሉ ሰው አሉ። የትግራይ ተወላጅ ናቸው። እሳቸው በብዙ መንገድ በሚጽፏቸውም በጣም ሚዛናዊ ሰው ናቸው። ቀደም ሲል በማውቀው ታሪክ
በቅርቡ 2000 አመተ ምህረት አካባቢ መስለኛል ሪፖርተር ጋዜጣ ላይ አንድ ቃለ ምልልስ ሰጥቷል እና እዛ ቃለ ምልልስ ላይ ምን ይላሉ ደጋግመው የሚያነሱት ነገር አለ ስለዚህ ብዙ ነገሮች በደንብ በጥልቀት ይያዩ ይሄዱና ምርጫ 97 ጋር ሲደርሱ ፕሮፌሰር ገብሩ ታረቀ መሆናቸው ይቀራል ለማመን የሚያስቸግር ነገር ነው የሚናገሩት እና እንደውም አንድ ሰው ምን አለኝ እዛ ቦታ ላይ ሲደርሱ ፕሮፌሰር ገብሩና አማራ ረጋይ ቦታ የተለዋወጡ ነው የሚመስሉት ነው ያለኝ ምክንያቱም አቶ አማራ ረጋይ የሪፖርተር ባለቤት በዚህ በቅንጅት ወይ ደግሞ ምርጫ 97 ላይ የነበረው አቋም ይታወቃል ፍጹም ለህዋት ወግኖ ኢትዮጵያ ውስጥ የዲሞክራሲ ሽግግሩን ሲያጥላላ የነበረ ሰው ነው ስለዚህ ፕሮፌሰር ገብሩ እዛ ጋር ሲመጡ ቅንጅቶች ላይ ወይ ደግሞ የነበረው እንቅስቃሴ ላይ ጸረ ትግሬ የሆነ እንቅስቃሴ አድርገው ያስቀመጡበት ነገር አለ ለምሳሌ ይሄ የማግለል ጥሪው እና የማግለል ጥሪው የትግራይ ህዝብ ለመነጠል ነው የሚለው ነገር እሳቸውም አምነው ይሄን ሲያስተጋቡ ነበር ቅንጅቶች ደግሞ ይሄንን ነገር ከእስር ቤት ወጥቷል ይሄ ነገር ሲሆን ይሄን ነገር ከማስረዳትና ከማስተባበል ይልቅ በራሳቸው ውስጥ ሽኩቻ ውስጥ የተጠመዱበት ጊዜ ነበር አንዱ ሌላው ላይ ዘመቻ የከፈተበት ነበርና እነዚህ ነገሮች ተዳፍነው ቀሩ እንደው ከዛም አልፎ አንዳንዴ ምን ይባላል እንዶ ቅንጅቶች ስልጣን ቢዙ ኖሮ ሀገሪቱ አደጋ ውስጥ ወርቅ ነበር ብሎ እስከ መናገር በድፍረት የተደበት ነው እነት ለመናገር ዛሬ በምንም እኔ በማንም እኔ ቅንጅት ደጋፊው አይደለሁም አባልም አይደለሁም ግን በምንም መመዘኛ ቢመጣ ቅንጅት ውስጥ የነበረው ስብጥርና ኢህአዴግ ውስጥ ያሉ ሰዎችን ስናይ ኢህአዴግ ውስጥ ያሉ ሰዎች ሀገር መምራት ከቻሉ ቅንጅቶች ሀገር መምራት የማይችሉበት ምንም ምክንያት የለም እና እንደስከዚህ ድረስ ሲባል እነሱ በራሳቸው ጉዳይ ስለተጠመዱ አንዳንዴ ወነቶች ተሸፈኑ የቀሩበት ነገር አለ እና ይሄን ነገር ማሳየትም አስፈልጊ ስለሆነ ምናልባት ያ ሂደት ያ ታሪክ ያ በቶን የሚቆጠር ማስረጃ የተባለው ነገር ምን እንደሆነ ሰው እንዲያው ነው ነው በዚህ ላይ ለማሳየት የተሞከርኩት እንግዲህ እንዳልከው የቅንጅትን የ540 የሰርቀናትን ላይ ያተኮረ ነው በሱ ማቀፍ ውስጥ ያለ ነው 440 ገጽ 44 አካባቢ ገጽ ነው መጽሐፉ ይሄን መጽሐፍ ስታዘጋጅ እንዴት እስር ቤት ነበርክ እንዴት ቻልክ ማለት ይፈቀድ ነበር ወይ እስር ቤት እንግዲህ ራሱን የቻለ ታሪክ ነው ምክንያቱም መጽሐፍ አይከለከልም እዛ መጽሐፍ አትከለከልም ግን ስትጽፍ ዋስትና የለም እንደሚወሰድብህ ያምን ክልጽፍ ይገባል ወይ ደግሞ በሆነ ምክንያት አስወጣለሁ ብለ ማመን አለብህ እና እስር ቤት ስጽፍ ነው ለምሳሌ እስር ቤት ሲደለድሉን የመኝታ ሁኔታችን አለ ለምሳሌ በዚህ በቅንጅት ጉዳይ የገባ ሰው አንድ እንደ ፖዚቲቭ ነገር ማየው እዛ ስንገባ ለምሳሌ በቅንጅት የታሰሩ ሰዎች ልክ ሲገቡ አልጋ ሲሰጥ አንድ ሰው አልጋ ለማግኘት አንድ አመት ተኩል መታሰር አለበት በቅንጅት የታሰሩ ሰዎች ግን ከገቡበት ቀን ጀምሮ አልጋ እንዲያገኙ ተደርጓል ምክንያቱም እንደውም የነበረው ስረኛ ወሌላ ቦታ ተቀይሮም ብሎ እንደዚህ አልጋ ተዘጋጅቶ ነው ስንገባ የጠበቀንና ግን ስንገባ በታት ነው ያስተኙን ማለት አንድ ቦታ እንዳንሰበሰብ በዛ ሂደት ውስጥ በእያንዳንዳችን አካባቢ ምን ያደርጋሉ ብሎ አስመው እንደሆነ አላቅም ሰላይ በሚባል ደረጃ ያስቀመጧቸው ሰዎች አሉ ከኔ በስተቀኝ የህዋት ሰው የህዋት ታጋይ የነበረ በሙስና የታሰረ ሰው አለ እውነት ለመናገር እኔ በባህሪው በጣም ሞደው ሰው ነው እውነት እንግዲህ ውስጡን አላቅም ሌላው ቀርቶኛ እዛ ጋር ሰብሰብስንል ቦታውን ሁሉ ይጫወት ብሎ ለቆምና ምህር ሰው ነውና እሱ ከኔ በስተቀኝ ይተኛል እና አልጋ ላይ ነው መጽፈው ሌላ ምን መጻፊያ ነገር የለም እና ስጽፍ ግን ያው መጠራጠር አለብኝ እዛ ሆኜ እየጻፍኩ በተለይ እሱ እስኪተኛ ምናምን ድረስ ምንድነው መጽፈው እንደዚህ የአልማናክ ምናምን መጻፎች አሉኝ ከዛ ላይ አንዳንድ ነገሮችን ወደ አማርኛ እየመለስኩ አዘጋጃለሁ ለምሳሌ ሶስት ወታደር ቤት ነበር ህዋት ሰራዊት ውስጥ ወታደር ቤት ነበር አሁንም መከላከያ ውስጥ ያገለገለ ነው የታሰረው በሙስና ነው የታሰረው እና ለሱ ምን እለዋለሁ ከዚህ ከመጻፎች እየወሰድኩ እንደዚህ ምንድነው እኔ እነዛ ነገሮች ምንድነው አንደኛ አሁን እንዳልማናክ ምናምን አይነት ነገር ሰው በተለይ አብዛኛው ኢትዮጵያ የሚያገኝበት እድል የለም እና እንደ አይነቱ ነገር ዝም ብዬ ሰብስቤ እንደውን ትንብል እንኳን ላሳትመው እችላለሁ ብዬም ያመንኩ ነው እሱ እስኪተኛ ድረስ እሱ እንደሱ አይነት ነገር ሰራለሁ
እና እንደውም አሳዩአሉ። ታለለ አንድ አሜሪካ ወታደር ደሞዞ ስንት እንደሆነ ታያለ ምናምን ይያልኩ ከዛ አሳዩአሉ። ኩሌ ስጽፍ ለሱ እሱም ያምነው እንግዲህ እንደ አይነት ነገር እየሰራው እንደሆነ አድርጎ ነው። እሱ ከተኛ በኋላ ደግሞ እንደ አይነቱን ጽሑፍ ቀጥላለሁ። ያም ሆኖ ግን እኔ ደብተር ላይ ነው የምጽፈው። እየጻፍኩኝ የተወሰነ ደብተር ሲያልቅልኝ አስወጣለሁ። የማስወጣበትን መንገድ ዛሬ መናገር የለብኝም። ለምን? ይሄ ሁኔታ በተለያየ መንገድ መቀጠል አለበት። ምክንያቱም ሰዎች እኔ አሁን ከእስር ቤት ወጣ ኖሮ ይሄን ታሪክ አልጽፈውም። ባስታውሰውም አልጽፈውም። አንዳንድ ነገር ለምን እስር ቤት እየለመርክ ስትሄድ መግረሙ ያቆማል። አትገረምም። በቃ የሂደቱ የውጤቱ አካል ስትሆን መግረም እንትኑ ያበቃ ስለሚሄድ ላይጻፍ ይችላል። ስለዚህ ሰዎች መጻፍ አለባቸው፣ ማስተላለፍ አለባቸው እና በዚህ መልክ እጽፍ ነበር። ግን በራሴ መንገድ ደግሞ አስወጣቸው ነበር ስራዎችን። አንዳንዴ እንዳሰብኩት ላይወጣ ይችላል። ሁለት ሶስት ደብተር ሊጠረቀምብኝ ይችላል። በሆነ አጋጣሚ ከዞን ሌላ ዞን ሊቀይሩኝ ቢፈልጉ ወረቀቴን ደብተሬን ይወስዱብኛል። እና እንዲህ ያደረግኩ እየጻፍ ከዛ በኋላ በተለያየ መንገድ እያስወጣው መጨረሻ ላይ እንደዛ መጻፌም ላይ ገልጭ ያለው እንደውም የመጨረሻ እንደ መደምደሚያውን ስጽፍ የዛን ጊዜ በቅጣት ብለው ከርቸሌ የሚባል አሁን የአፍሪካ ህብረት የተሰራበት አለም በቃኝ እስር ቤት ውስጥ አስገብተውን ነበርና እዛ አለም በቃኝ ደግሞ ሌላ እንደዚሁ በቅጣት የሚመጣ አንድ እስረኛ ነበር። እሱ ሊገባ ሲል እዛ ቅጣት ቤት ውስጥ የነበርነው እስክንድር፣ እኔ፣ ሙሉነህና አንዱ አለም ነበርን እና የሆነች ቆርቆሮ ቤት ቀለሱልን ለአዲስ አመት ብለው ቆርቆሮ ቤት ተቀልሶልን እዛች ቆርቆሮ ቤት ወኛ ነበርና እንትኑን ስጽፍ የነበረው ይሄ ሴፕቲክ ታንክ ላይ ነው እንትኑ ቤቱ የተሰራውና በጣም ትንኝ ምናምን አለውና እዛ አሁን መጻፊም ላይ ብየዋለው ልክ ይሄን እየጻፍኩ ነው ማጠቃለያውን። ግን ይውጣልኝ አይውጣልኝ ማረጋገጫ የለኝም። ግን የተወሰኑት ወጥተውልኛል እያልኩ ያስቀመጥኩበት ነገር አለና ይሄን ይመስላል እንትኑ መጻፉ። ለምሳሌ እንግዲህ ስለ ዋና ይዘቶቹ ተነጋግረናል። ምናልባት ከመጻፉም ጋር ደግሞ በጣም የሚገርሙ ሰነዶች አሉ። እስቲ ካንታ አንደበት እንስማና በጻፉ በዋናነት የያዛቸው ሰነዶች ታሪካዊ ሰነዶች ሊባሉ ይችላሉ እንደሆነ ምንድን ናቸው? እንግዲህ እኔ ራሱ መጻፉ አጠቃላይ ያ ወቅት ራሱ ታሪካዊ ወቅት ነው። ያንን ታሪካዊ ወቅት አጠቃላይ ማግስቱን እለቱና ዋዜማውን በደንብ ለመቃኘት ወይ ደግሞ ኮምፓይል ተደርጎ ለማቅረብ የተሞከረበት ነገር ነው እና ከዛ ውጭ የሰነድ ማስረጃዎች አሉ። ቀደም ሲል የጠቀስኩት ነው። ይሄ አባላዘሩ ለኦነግ መሪ ከኦነግ መሪ ከአቶ ዳውድ ኢብሳ ለኢንጂነር ኃይሉ ተጻፈ የተባለ በእውነት ማንም ሰው አይቶ የሚፈርደው ከቋንቋ አጠቃቀሙ ጀምሮ ብዙ ነገር ሊያስነሳ የሚል ችል ደብዳቤ ያለበት ነው። ሌላው እዛ ውስጥ እንደገና ኢንጂነር ኃይሉ እዚህ አሜሪካ ፕሬስ ክለብ ቃለ ምልልስ ሰጥተው ነበር እና ያንን ቃለ ምልልስ አቃቤ ሕግ ማስረጃ ማድረግ ፈልጓል። የሚያሳዝነው የኢትዮጵያ መንግስት ተቃዋሚ ፓርቲ መሪ ያውም በዛን ወቅት በጣም ጉልህ የሆነው ቅንጅት መሪ አሜሪካ ፕሬስ ክለብ የሰጡትን ቃለ ምልልስ ማግኘት አቅቷቸው ከኤርትራ ቴሌቪዥን የወሰዱትን ነበር ያቀረቡት። ከኤርትራ ቴሌቪዥን ሲቀርብ ምንድን ነው ኤርትራ ቴሌቪዥን በአማርኛ ተርጉሞ ነው እና እዛ ላይ ይሄማ ትርጉም ትክክለኛ ትርጉም አይደለም፣ ትክክለኛ ትርጉም ለመሆኑ ምን ማረጋገጫ አለ ተብሎ ሲጠየቅ ተቃውሞ ሲቀርብ አቃቤ ሕግ ፍርድ ቤቱ ምን አለ? አይ የሚሰማው የእንግሊዝኛው ፓርት ብቻ እየተተረጎመ ይምጣ ተባለ። የሚሰማው የእንግሊዝኛ ፓርት ምንድን ነው? እየተቆራረጠ ነው። አማርኛው ይሄድና የተወሰነ እየተቆረጠ ነው የሚገባው። እንዲህ አይነት ነገር ይተርጎም ተብሎ ሲላክ ትርጉሙ መጣ። ትርጉሙ ሲመጣ አንደኛ የአማርኛው ክፍል እንዳለ ተጨምሮ ነው የመጣው። ሁለተኛ በጣም አነጋጋሪ የነበረው ተርጓሚው ዋልታ ኢንፎርሜሽን ማዕከል ነበር። ዋልታ ኢንፎርሜሽን ማዕከል የዜና ማዕከል ነው እንጂ ትርጉም አገልግሎት የሚሰጥ አይደለም። እዛው ላይ ደግሞ ትርጉሙን የተረጎመው ወይ ደግሞ ተረጎምኩ ብሎ እዛ ላይ ያስቀመጠው ሰው እውነት ለመናገር አማርኛ ተናጋሪ አማርኛ በደንብ የሚችል ሰው አይደለም። የቋንቋ አጠቃቀም ሁሉ ግልጽ ነው እና እዛ ላይ ራሱ ያለውን ግድፈት በተወሰነ ደረጃ ለማሳየትም የሞከርኩበት ነገር አለና በርካታ የሽምግልናውን ሂደት ሽምግልናው ላይ ብዙ ጊዜ ብዙ ሰዎች የሚያነሱት በይቅርታ ወጥተዋል አልወጡም ያከራክራል። እውነት ሂደቱን ለሚያውቅ ሰው ብዙ ሊያከራክር ይችላል። አንድ ሰው በህጉ የተቀመጠ ነገር አለ። አንድ ሰው ጥፋተኛ ከተባለ በኋላ ነው ይቅርታ የሚጠይቀው። እነዚህ ሰዎች ግን ገና
ውሳኔ ሳይፈሰ ሳይወሰንባቸው ነው። ሐምሌ 9 ነው ሌላው እንትኑን ተተረው ሐምሌ 9 ነው ውሳኔ ተወሰነባቸው። ፍርድ ቤቱ ይሄን ያለ ስር ብሎ ይፈዘንት ግን ይቅርታ ጠየቁ የተባለው ሰኔ 15 ነው። ይሄንን ብቻ በማየት ጉድለቱ መረዳት ይቻላል። ከዛ ውጪ ግን በጣም ቀላል ነገር እዛ ላይ ለማሳየት ከተሞከሩ መቶ አለቃ አለማየሁ የኔነ የሚባል አለ። አሁን ከዚህ ዓለም በሞት ተለይቷል ነፍሱን ይማረው። እሱም ይቅርታ ጠየቁ ተብሎ የሐምሌ 10 አዲስ ዘመንን ማንም ሰው ማየት ይችላል። እዛ ላይ ይቅርታ የጠየቁ ሰዎች ዝርዝር ተብሎ የመቶ አለቃ ያለማየሁ የኔነም ስም አለበት ፈርሟል። የፈረመው ምንድን ነው? ይቅርታ በመጠየቅ አይደለም፣ በሽምግልናው ሂደት ነው ይቅርታ የጠየቀው እንጂ አሁን ስልጣን ላይ ያለው መንግስት እንደሚለው የሀገሪቱ ይቅርታ ስነ ስርዓት ህግን መሰረት አድርጎ አይደለም። ይሄን የሚያረጋግጥልን መቶ አለቃ አለማየሁ የኔነ መጨረሻ ላይ በነጻ ነው የተለቀቀው በፍርድ ቤት ወይ በስድስት ወር ስርዓት ነው ዘንግቻለሁ፣ እዛ ላይ በትክክል አስቀምጨዋለሁ። ሌላው ዳዊት ፋሲል ይቅርታ ጠይቋል፣ ግን ሲፈረድበት በላይ ነው ከተፈረደበት በላይ ነው የታሰረው። በይቅርታ የሚወጣበት ምንም ምክንያት የለም። እነዚህ ሰዎች ሁሉ ፊርማቸውን አሳርፈዋል። እና በዚህ መልክ በይቅርታ ህጉ ላይ የተቀመጡ ነገሮችን በዝርዝር እንግዲህ በተለይ እዚህ ካነሳቸው ላይቀር ማለት ነው አንዷን ብቻ እንኳ እስተን ብንወያይበት የዚህ የሽምግልናው ጉዳይ አለ። ሽምግልናውን በሚመለከት የይቅርታ ደብዳቤ ነው ዋናው እንግዲህ አንዱ አብይ ቦታ የነበረው እና ቅንጅት አመራር አባላት ፈርመው ወጡ የተባለው ሽምግልና ደብዳቤና ለህዝብ የተገለጸው አለ። አንተ ደግሞ በመጽሐፍህ የገለጽከው ትክክለኛ እንትን አለ። ምንድን ነው ልዩነቱ በሁለቱ መካከል? እንግዲህ በግልጽ የሚታየው ልዩነት የሽምግልናው ደብዳቤ ላይ ለፕሮፌሰር ኤፍሬምና ለሀገር ሽማግሌዎች የሚል ነው እነሱ የፈረሙበት። ለሚዲያ የተገለጸው ላይ ደግሞ ለክቡር ጠቅላይ ሚኒስትር መለስ ዜናዊ የሚል ነው። ቃሉ እዛው ላይ የተቀመጠው ተመሳሳይ ነው፣ ግን ለፕሮፌሰር ኤፍሬምና ለሀገር ሽማግሌዎች የሚል ነው። ከዛ ቀደም ሲል ድርድሩ በጣም ረጅም ጊዜ ወሰደ ነው። ልዩነቱ ማሰፊ ነው። የመጀመሪያው እኮ የዚህ የሽምግልናው ሂደት የታሰሩትም ያሰሩትም ይቅርታ ሊጠይቁ ነው። የዚህ የይቅርታው ሂደት አገሪቱ ውስጥ ውጥረት አለ። ያ ውጥረት መርገብ አለበት። አገሪቱ በመቻቻል ወደ ተወሰነ ወደ ፖለቲካ ይሄ አሁን ቦታ ላይ የተሰናከለ ነገር አለ፣ መቀጠል አለበት። ስለዚህ ከዚህ ከውጥረት መውጫው መንገድ ያሰረውም ክፍል መውጫ መንገድ ማግኘት አለበት። ያ መውጫው መንገድ ምንድን ነው? የታሰሩትም ይቅርታ እንዲጠይቁ፣ ያሰረውም አካል ይቅርታ እንዲጠይቅ የሚል የመጀመሪያው የድርድር ሂደት ነበር። እየሄደ እንትን ሲል እንዴት እኛ መንግስት ነን ይቅርታ እንጠይቅም ወደሚል ነገር ሄደና የመጨረሻው ማስማሚያ ተደርጎ የቀረበው ይቅርታ ይጠይቃሉ፣ ግን ይሄ ይቅርታ በሽማግሌዎች እጅ ነው የሚቀመጠው። ሽማግሌዎች እጅ የሚቀመጥ ነው፣ ለሚዲያ የማይቀርብ ነው። በዛ መሰረት ከእስር ቤት ይወጣሉ ነው። ከዛ በኋላ ከስልጣን ላይ ካለው አካል ጋር ድርድር ይቀጥላል። ለሰው የሚገለጸው ምንድን ነው? እነዚህ የታሰሩ ሰዎች ይቅርታ መጠየቃቸውን ሽማግሌዎቹ በአደባባይ ወጥተው ለህዝብ ይገልጻሉ። ከዛ በኋላ ሂደቱ ይቀጥላል ነው። ግን የተደረገው ነገር ምንድን ነው? ሽምግልናው በዚህ ሁኔታ ውስጥ እንዲያለ ፍርድ ቤቱ እያፋጠነ ነበር እንትኑን ጥፋተኛ አለ። ከዛ በኋላ አቃቤ ህግ በሞት ይቀጡልኝ አለ። ፍርድ ቤቱ ሞት ይበዛባችኋል እድሜ ልክ አለ። እንዲህ አይነት እንትንና እዛ ላይ በዝርዝር የተቀመጠ ነገር አለ። ፕሮፌሰር ኤፍሬም መቼ መጡ፣ መቼ ሄዱ፣ መጽሐፉ በጣም እያንዳንዱ ነገር ለማሳየት ሲሳይ ብዙ ጊዜ ስታነሳ፣ ለምሳሌ እዚህም እኛ በእርግጥ አልነበርንም ኢትዮጵያ ይሄ ነገር ሲፈጠር በምርጫው 97 ጊዜ ማለት ነው። እና በብዙ ውይይት በሌሎችም በእሳትም በንግግሮች መካከል 97ን በኢትዮጵያ ታሪክ ውስጥ በጣም ለብዙ ነገሮች ማመሳከሪያ እያደረክ ነው የምታቀርበው፣ ለምንድን ነው? እንግዲህ ቀደም ሲል የገለጽኩት ነገር ነው። እኔ በኢትዮጵያ ታሪክ ውስጥ ከነ ጉድለቱም
እውነተኛ ምርጫ የታየበት ትልቅ ክስተት ነው። ቀደም ሲል የሚገለጽኩት ነው ኢትዮጵያውያን ከጠመንጃ ሹምሽር ወጥተን በህዝብ ድምጽ የሥርዓት ለውጥ ልናይ ነው ወይ ደግሞ መሰረቱ ተጣለ ብለን ተስፋ ያደረግንበት ትልቅ ክስተት ነበር። ያ ክስተት መጨረሻ ላይ ደግሞ ያንን ሂደት ለመጨፍለቅ ስልጣን ላይ ያለው አካል የሄደበት መንገድ በጣም አስደንጋጭ ነበር። ብዙዎች የህይወት መስዋዕትነት የከፈሉበት በሺዎች የሚቆጠሩ ወደ እስር ቤት የተጋዙበት እና ብዙ ዘግናኝ ትዕይንቶች ያለ የታየበት ክስተት ነውና ይሄን ብቻ ሳይሆን ከዛ በኋላ የኢትዮጵያ ኢህአዴግ የመጣበትን መንገድ ዲሞክራሲ የምርጫ ሳይሆን የህልውና ጉዳይ ነው ሲባል የነበረው ነገር ዲሞክራሲ ስልጣን ላይ መቆያ እንዳልሆነ ሲረዳ ከዛ አቅጣጫ ወጥቶ ልማታዊ መንግስት የሚል አስተሳሰብ ማራመድ የጀመረበት ይሄ ልማታዊ መንግስት የሚለውን አስተሳሰብ ደግሞ መምጣቱ ሀገሪቱ ውስጥ የፈጠረውን ነገር ያያየን ነው። ምክንያቱም ያንን ተከትሎ አዲስ ራዕይ የሚባል የፓርቲው የትንተና መጽሔት ወጣ። እዛ መጽሔት ላይ አቶ ታደሰ ገብረወልድ የሚባሉ ጸሐፊ አንድ የጻፉት ጽሁፍ ነበር። ያ ታደሰ ገብረወልድ የሚባለው ሰው መጨረሻ ላይ ጽሁፉን ያነበበ ሰው ማን እንደሆነ ሊገምት ይችላል፣ ግን ማረጋገጫ የለንም። ተስፋዬ ገብረአብ በመጽሐፉ ላይ አቶ መለሴ ብር ስም ነው አለ። እዛ ጽሁፍ ላይ በቃ ኢትዮጵያን አሁን ያለንበት ሁኔታ የሚያሳይ ይሄ ዲሞክራሲ የሚባለው ነገር የግድ መንገድ አሁን ለኢህአዴግ በዛ መንገድ መሄዱ እንደማያዋጣው ግን በግልጽ አያስቀምጡትም። ከዚህ በኋላ ምዕራባውያን ወዳጆቻችን አይደሉም፣ ዘላቂ ወዳጆቻችን አፍሪካውያንና አረቦች ናቸው እያለ የተነተነና አሁን ልማት ማምጣት አለብን፣ ባንክ ውስጥ ይህን ያህል ገንዘብ አለ፣ ይህንን አውጥተን መበተን አለብን ይላል። ልክ አሁን ያሉት ነገር ነው። በዛ መልክ ገንዘብ በከፍተኛ ደረጃ እየተበተነ ነው። ገንዘብ በከፍተኛ ደረጃ መበተኑ ደግሞ ምርጫ 97 ላይ 310 ብር ይሸጥ የነበረ ጤፍ አሁን 1500 ብር የገባበትን ታሪክ ነው የፈጠረው። በዛ ሂደት በእርግጥም የተጠቀሙ ሰዎች አሉ። መጠቀምን ብቻ ሳይሆን ስልጣን ላይ ያለው አካል እየፈጸመ ያለው ነገር ምንድን ነው? ሀገሪቱ ውስጥ ኢኮኖሚውን ወደ አንድ አካባቢ ለማዘንበል በባንክ አካባቢ በከፍተኛ ደረጃ ስልጣን ላይ ካለው ቡድን ጋር በዘር ለሚተሳሰሩ ሰዎች በከፍተኛ ደረጃ ገንዘብ እየወጣ በርካታ ህንፃዎች የተገነቡበት ነው። ያ ገንዘብ ደግሞ በከፍተኛ ደረጃ መረጨቱ ያው የኢኮኖሚ ባለሙያዎችም እንደሚሉት ሀገሪቱ ውስጥ ለፍቶ አዳሪው ወይ ደግሞ ሰርቶ አዳሪው መኖር በማይችልበት ሁኔታ ሀገሪቱ ከፍተኛ በኢንፍሌሽን እየተመታች ያለችበት እና ቀውስ ውስጥ የገባችበት ሁኔታ ነው የሚያሳየው። በአጠቃላይ ሀገሪቱ ውስጥ ያለው የከፍተኛ የኑሮ መቃወስ የዛም ውጤት ስለሆነ ምርጫ 97 በኢትዮጵያ ታሪክ ውስጥ የራሱን በጎም መጥፎም አሻራ ጥሮ ያለፈበት ነገር ነው። እንግዲህ ምርጫ 97 ሲባል ያው ቅንጅት ይመጣልና እዚህ መጽሐፉም ውስጥ አንድ ካነሳው ነገር ውስጥ የሚያጸጽቱ ትንሽ የሚያሳስቡ እንዲህ ቢሆን ኖሮ ይሄ ይሆን ነበር የሚያሰኙ ነገሮች አሉ። አንዱ ለምሳሌ የቤት አድማን ቅንጅት መሰረዙ አግባብ ነው አግባብ አይደለም የሚል አይነት ነገር አንስተሃል እዛ ውስጥና ቅንጅትን በሚመለከት ቅርበትም ስለነበራችሁ አብዛራችሁ ብዙ ነገር ኢትዮጵያ ውስጥ በወቅቱ ብዙ ነገሮችን ተጽፉም ስለነበረ ቅንጅትን በአንተ እይታ ማለት ነው አንዳንዶቹ ቅንጅትን ተጠያቂ የሚያደርጉበት መንገድ አለ። ቅንጅት በራሱ መከፋፈል ነው እንዲያደረገንና በዚህ ተነሳ ተስፋ ቆርጠናል የሚሉ ወገኖች አሉ። ሌሎች ደግሞ ቅንጅት እንዲፈርስ ያደረገው ቅንጅትን በተጽዕኖ ለዚህ ሁኔታ የዳረገው ከፍተኛው ሚና የተጫወተው መንግስት ነው በማሰሩ አንተ በጻፍከውም አይነት ነገር ማለት ነው። ከሁለቱ አማራጭ አንተ የትኛው ነው የሚመስለው? ሁለቱም ነው። በመጀመሪያ ደረጃ መንግስት የፈለገውን ጫና ሊያደርጋል። ጫናውን ተቋቁመው መቀጠል የሚችሉበት እድል ዝግ አልነበረም። ግን እኔ ከብዙ ሰዎች ወይ ደግሞ አደባባይ ከወጣው ነገር የማልስማማባቸው ነገሮች አሉ። ለምሳሌ የኢንጂነር ኃይሉና የዶክተር ብርሃኑ የስልጣን ጥም ነው ተብሎ በአንድ ወቅት ሲነገር አስታውሳለሁ። እኔ ባለኝ መረጃ በዛ ደረጃ ሁለቱ ሰዎች የችግሩ ምንጭ ናቸው ብዬ ወይ ደግሞ የነሱ የስልጣን ፉክክር ነው ብዬ አላምንም። ማላምንበት ደግሞ የተጨበጡ ነገሮችም አሉ። ለምሳሌ ዶክተር ብርሃኑ ከንቲባ እንዲሆኑ ከማንም በላይ ኢንጂነር ኃይሉ ትልቅ ሚና ነበር። ይህ ምንም ጥያቄ የለውም። ለምን?
138 የአዲስ አበባ ምክር ቤት ወንበር ውስጥ 137ቱ ንቅንጅት አሸንፏል፣ አንዱ ኢህአዴግ ነበር። ከዚህ ከ137 ውስጥ በልደቱ በኩል አብዛኛው የኢዴፓ ወንበር ነው እና ስለዚህ ዴምትን ምንድነው ከንቲባ መሆን ያለበት ከኛ ነው ብሎ እሱ ዘመቻ በከፈተበት ሰዓት የመያድ ወንበር ቀጥሎ ያለው የመያድ ነው። መያድ ያለው ወንበር ከቀስተ ደመና ከምናምን ጋር አድርጎ ዶክተር ብርሃኑ ከንቲባ እንዲሆኑ በዋናነት ትልቁን ስራ ሲሰሩ የነበሩት ኢንጂነር ኃይሉ ናቸው። ኢንጂነር ኃይሉ ዶክተር ብርሃኑ ላይ የስልጣን ተቀናቃኝ አድርገው የሚያዩበት ነገር እኔ አይታየኝም። አንዱ ይሄ ነው። ሁለተኛ ዶክተር ብርሃኑ እንደገና ኢንጂነር ኃይሉ ላይ የኢንጂነር ኃይሉን ስልጣን ለመንጠቅ የሚለው ነገር፣ ዶክተር ብርሃኑ እኮ በፈቃዳቸው እኮ ከስራ አስፈጻሚ የለቀቁ ሰው ናቸው። ከስራ አስፈጻሚ የለቀቀ ሰው እንዴት ነው የሊቀመንበርነትን ቦታ የሚያስበው? እና እንዲህ ያለ ነገሮች የሚታዩ አለ እና ምናልባትም በዶክተር ብርሃኑና በኢንጂነር ኃይሉ መካከል አለመተማመን ለመፍጠር የተደረገው የተሄደበት ርቀት ምናልባት ሂደቱ እንዲታወክና ችግሮች እንዲፈጠሩ የራሱን አስተዋጽኦ አድርጓል። እውነት ለምን እንደውም እዚህ ሀገር ያኔ እነሱ እዚህ በመጡበት ሰዓት አንድ አውሮፓ ያለ ጓደኛዬ በቃ ያው ምን ደውሎ ምን ይለኛል፣ ይሄ ነገር ሁለቱ ሰዎች በጣም ችግር እየፈጠሩ ነውና ሁለቱ ሰዎች ቢወገዱ እና ሌላው ሰው ቢቀጥል እንደው ሀገር ቤት ያለው ሰው ምን ይመስለዋል ምናምን አለኝ። እንግዲህ ምርጫ 97 የብዙ ሰዎች ድምር ውጤት ቢሆንም ሶስት ሰዎች ጎልተው ወጥተዋል። ዶክተር ብርሃኑ፣ ኢንጂነር ኃይሉና ልደቱ ሶስቱ ሰዎች በምርጫ 97 ኮከቦች ናቸው በየራሳቸው ምክንያት። ልደቱ በራሱ መንገድ ከጨዋታው ወጥተዋል። ሁለት ሰዎች ቀርተዋል። በጣም ጎልተው ሰው ውስጥ የሚወጡት በተለይ ደግሞ ከታሰሩ በኋላ የበለጠ ህዝቡ አጀግኗቸዋል። እነዚህን ሰዎች ከጨዋታ ማውጣት ማለት ቅንጅት የለም ማለት ነው ብዬ ነው ለእሱ የመለስኩለት። እና የሁለቱ ሰዎች የስልጣን ጥም ነው የሚለውን በተለያየ መንገድ ምክንያቱም እዛም ሆኜ ብዙ ማያቸው ነገሮች ነበሩ እና ታሪኩ ሰፊ ነው። እያንዳንዱን ምናልባት በውይይት እናነሳዋለን። ምክንያቱም የሁለቱ እዛው እስር ቤትም እያሉ ልዩነት መኖሩ ይነገር ነበረ፣ ከታስረው ከወጡም ብቻ ሳይሆን እና አንተም እዛው እስር ቤት አብረህ ስለነበር ከአንዳንድ ሁኔታዎችን እንዳየህ ገምታለሁ እና እነሱን ወደፊት እንነጋገርበታለን። ግን አሁን የዚህ ውይይት አላማ ያ ስላልሆነ ወደዛ አንሄድበትም። ቅንጅትን ግን ጠቅለል ባለ እንትን በአንተ ግንዛቤ ቅንጅት እንዴት ተገልጸዋለ? ቅንጅት እንግዲህ አንዳንዴ ቅንጅት ቅንጅት ዝም ብሎ በተወሰነ ደረጃ ድንገት ዱብ ያለ ነገር አድርጎ የሚያዩ ሰዎችም አሉ። ቅንጅትም እንደዛም አይደለም። እውነት ለመናገር ለማሸነፍ የመያድ መዋቅር የራሱ አስተዋጽኦ ነበረው። በቀስተ ደመና በኩል የመጡ ሰዎች የምሁራኑ ቁጥር እሱም የተጫወተው ሚና አለ። በኢዴፓም በኩል ያለው ቀላል ቁጥር አልነበረም እና ኢድሊብ ነበር እና ድንገት ከጥቅምት 29/97 ቅንጅት ተመሰረተ ማለት የስድስትና የሰባት ወር ግርግር ነው ማለት አይደለም። መዋቅሩ ነበር ለረዥም ጊዜ በተለይ መያድ በየትኛውም የኢትዮጵያ ክልል ገጠር ድረስ በደንብ መዋቅር ዘርግቶ ይሰራ ነበር እና የከተማ ምርጫ አይደለም በዛ ደረጃ። የዛ ነው ያህል ደግሞ ብዙ ጎርፍ አመጣቸው የሚባሉ እንትኖች አሉ። በሙቀቱ ተስቦ ይመጣል። ምክንያቱም ኢህአዴግ ሁሉን ነገር ከፍቷል፣ መስዋዕትነት አይከፈልበትም። ስለዚህ ባለድርሻ ልሁን ብሎ ሮጦ የመጣም ማለት አለ። አደጋው ሲመጣ ደግሞ ችግሩ መከራው ሲመጣ ደግሞ ያንን መቋቋም አቅቷቸው እስር ቤትም እስሩ መቋቋም ያቃታቸው እስር ቤት ከመግባታቸውም በፊት ብዙ የራሳቸው መንገድ ችግር ሲፈጥሩም የነበሩ ሰዎች አሉ እና ቅንጅት ማን ነው የሚለው ራሱ በደንብ ቁጭ ተብሎ ሊጻፍበት የሚገባ ነው። እንግዲህ አንተ ወደፊት ካልጻፍኮ በዚህን ያህል ቅርበት ካለ ማለት ነው ይህን ያህል ብዙ ሰነዶች ያሉ ይመስላል። በነገራችን ላይ ቅንጅት ቅርበት የሚለውን ነገር ቅርበት ማለት አንድ ግልጽ ለማድረግ የሚያስፈልገው ነገር እውነት ለመናገር እኔ የቅንጅት መሪዎችን ብዙዎቹን እስር ቤት ነው የማውቃቸው።
ለሰበስ ከገባችኋል አይቻችሁም ማለት በቴሌቪዥን ስክሪን ነው ብዙዎችን ማየው ከስር ቤት በፊትም ያው ኢንተርቪው ያረጋችሁ ጋዜጣ ላይ ነው ነው እንግዲህ አጋጣሚ ሆኖ ብዙዎች እኛ ዘውነን ምናነብ የነበረው አንዳንዱ እንግዲህ አንተን ጋዜጣ ነው ምን ነው ነው ልክ ነህ ግን አጋጣሚ ሆን እኔ ለምሳሌ ኢንተርቪው ዘዎቹን አደረገናል እኔ ማን ብዬ እንትን ልበልል በአጋጣሚ ኢንጂነር ኃይሉ ቀደም ሲልም ፖለቲካው ስለነበረው ሳቸውን እንዲሁ ኢንተርቪው አድርጌም አግኝቻቸው አቃለ የሚቀጥለው ኢትዮጵያ ጠቅላይ ሚኒስትር ብለው ሁሉ ጽፈ ነበር አንድ ጊዜ መሰለኝ ጋዜጣ ላይ አዎ እንደዛ ኢንጂነር ኃይሉን አዎ ምን አሰኝ እንደሱ ባይታ ለነገር አይ ያው ቅንጅት ሚያሸንፍ ከሆነ የፓርቲው ሊቀመንበር ሳቸው ናቸው ሳቸው ጠቅላይ ሚኒስትር ይሆናሉ የሚል ነገር ነው እና ኢህአዴግ ሲከስ ግን አሁን ወይ ደግሞ ስልጣን ያለው ቡድን ሲከሰን አድም አብረው በማስሄር መንግስት አድማ ወንጀል አድማ በጋራ ኮንስፓየር በማድረግ እናም ተብሎ ነው የተቀመጠውና የማንተዋወቅ ሰዎች እንዴት እንደምናደብ አንድ ሁሉንም የሚያስማማ እኮ ነገር አለ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት መገንባት አለበት ያ የተመሳሳይ ቋንቋ ነው እና ያንን ለማድረጋችን እንኳን ፍርድ ቤቱ ማሳየት ለፍርድ ቤቱ ማሳየት አልቻለም ፍርድ ቤቱም ደግሞ ማየት ያልቻለውን ነገር አቃቤ ህግ ስላለ ብቻ የተወሰኑን ጋዜጦችን መርጦ አሁን እነዚህ ልክ ነው ከቅንጅት መሪዎች ጋር አድሞ መንግስ ለመገልበጥ ሞክሯል ብሎ ነው ያስቀመጠው እኔ አንድ እንዲያነ ነገር እንግዲህ መጻፉ ላይ ካነሳቸው እንደዚህ አንድ አንድ ከጠበኞች አሉ በተለይ በፍርድ ቤት ውስጥ እንዲመሰክሩ ለመስክርነት ያቃቤ ህግ መስክር ሆነው ቀርበው እስቲ ባንተው አንተው ተናገረው አንደው ሳሊዎችን አው እንግዲህ የሚገርም ማአት ነገር ነው ያለው እስቲ የሚገርም ሆ የሚገርሙት እኔ እነዚህ የሚገርሙ ነገሮችን ለኔ በቅንነት በቅንነት ኢህአዴግ ትክክል ነው ብለው የሚያስቡ ሰዎች ሁሉ እንዲያውት የሚያስፈልገው ነገር ይሄ ነው እና አንዳንዴ ምንድነው ምን አለ ለምሳሌ ጫፍና ጫፍ አለ በቃ ይሄ መንግስት ምንም ነገር አይታመንም ብሎ የደመደመ ሰው አለ ይሄ መንግስት ደግሞ የሚያደርገው ነገር ሁሉ ትክክል ነው ብሎ የሚያምኑ ሰዎች አሉ ለዚህ ጥሩ ምሳሌ እዛው እስር ቤት ነው ቴሌቪዥን አለ እዛ ቴሌቪዥን ውስጥ እዛ 300 ምናምን ሰዎች ያለንበት ሁለት ቴሌቪዥን አለ እዛ አንዱ ቴሌቪዥን አጠገብ ጎን ለጎን የሚተኙ ሰዎች አሉና አንደኛው ጨለጥ ያለ አዎ እስር ቤት የስልጣን ያለው መንግስት ደጋፊ ነውና ኢትዮጵያ ቴሌቪዥን የሚለው ማመን ብቻ አይደለም ኢትዮጵያ ቴሌቪዥን የቃሊቲ እስረኞች ቤታቸው ሄደው ያደሩ ጧት ይመለሳሉ ብሎ ቢናገር የራሱን ህይወት እስከዛ ማመን ደረጃ የሚደርስ ነው ሌላው ደግሞ የሚቃወመው አቶ መለስ ዛሬ ለፓርላማው ንግግር አደረጉ ቢባል ውሸት ነው ብሎ የሚያምንም እንዳይነት አለና እንዲ ጫፍና ጫፍ የተወጣ ነገር ነው ያለውና እኔ በዚህ በእንትን ውስጥ በዚህ በፍርድ ሂደት ውስጥ ለሰው ማስረዳት የሚፈልግ ያለውን እውነት እዛ ውስጥ በአካል በሂደት ያየነውን አንዳንዱ በዶክመንት ሊሆነ እንትን ከነማህተም የተቀመጠ ነገር ነው ያለውና እዛ ምንድነው ሲደረግ የነበረው ምስክሮች መጡ ማአት መስከረ የሚገርሙ ምስክሮች አሉ አሁን ያንዱ ምስክርነት ከተማ ውስጥ ወረቀት እንድበትን ነጻነትን ያዘዘኝ ብሎ ነጻነት ላይ ሊመስክር መጣ ነጻነትና ዳንኤል ላይ ከዛ ነጻነት ይከራከሩ ነበርና እንዴ አንተ የቀበሌ ሊቀመንበር አይደለህ እንዴ ያለው የቀበሌ ሊቀመንበር አይደለ እንዴ ኢህአዴግ የቀበሌ ሊቀመንበር እንደገናም ደግሞ ንብ ከኒቴራ ለብሰህ ስትቀሰቅሳል ነበር እንዴ ኢህአዴግ ሲለው አይ ንብ ከኒቴራ ማለብሼ ለቅንጅት ነበር ስቀሰቅስ ነበር አለ ከዛ እነ ዳንኤል በመስቀለኛ ጥያቄ እሺ እኛ ሰው አደራጅ ብለናል እናም እስከ አደራጃቸው ሰዎች 10 ሰው ጥራልኝ አለ አላስተውሳቸውም አለ አምስት አለ አላስተውስም አለ እሺ አንድ ሰው ካንተ ውጭ አለ እንግዲህ አስብ አድራጅተን አዲሱ ገበያ ስናቃጥል ነበር ያለ ሰው ነው መጨረሻ አንድ ሰው ሲባል አንድም ሰው አላስተውስም አለ ግድ የለም ኦኬ እንደው ሰዎችን ከቀሰቀስክበት አጋጣሚ አንዱን ተናገር አለው አሁን ለምሳሌ አንዴ ካዲሱ ገበያ ታክሲ ይዤ ወደ ፒያሳ ስወርድ ይሄድን አንድ ሰው ጋር ቁጭ ብለን ተነጋገርን ቀሰቀስኩት አለ እንዴት አመንከው ሲለው አይ ነጻነት የሚል ጋዜጣ ይዞ ስለነበር አመንኩትና እሱን በቃ እንዲህ ብናደርግ ይሄ ዘረኛ መንግስት እንዲያደርጉ ይያልኩ ቀሰቀስኩኝ አለ ከዛ አንተ የት ጋር ወረድክ አለው አይ እኔ አንተ የት ወረድክ ሲለው አይ እኔ አይደለም እሱ ነው ቀርሞኝ ወረደው አለ የት ወረደ ሲለው አዲሱ ገበያ አለ የተነሱት አዲሱ ገበያ ነው እና በአጋጣሚ ዳንኤልም ነጻነትም የህግ ባለሙያዎች ናቸውና ይሄ በመስቀለኛ ጥያቄ ነው እንዲያነ ነገር እንትን ያሉት ሌላው አቃቤ ህግ
ተደብደቦ መጥተው ከሌ ከሌ ደበደበኝ አሉ። መጨረሻ ላይ ሰው ይስይጠይቁ አይኔ ያላቅም መንግስት ነው እነሱ ናቸው ደበደቡ ብሎ ነገረኝ አሉበት። በጣም የሚገርሙ የሚያሳዝነው ይሄንን ሁሉ ማስረጃ አንደኛ ጊዜ ፍርድ ቤቱን ነገር እዛ ለማሳየት ስትሞክር ወደ ኋላ ሄደም ከቀንጅትም ጊዜ በፊት የነበረውን ለምሳሌ የወርቁን ጉዳይ አንስተህ ነበር። ወርቁ ተሳለና ወርቁ ነው ተሳለና ያባትስም ወርቁ አው ለከን ወርቁ አለማየሁ ነው ወርቁ አለማየሁ የመብረቅ ጋዜጣ አዘጋጅ አው የሱና አዘጋጅ ለምሳሌ ጀነራሎች ሹመት በሚመለከት ለዘገበው ነገርም አንስተ ነበር እስቲ ስለሱ እሱ እንግዲህ ያው ወደ መግቢያ አካባቢ የተቀመጥኩት ነገር ነውና ምንድነው ኢትዮጵያ ውስጥ የነጻው ሚዲያ ሰዎች ያው በተለያየ መንገድ እስር ቤት سنታሰር እናም سنል ነው ነውና ያ ደግሞ ስሩ ዝም ብሎ ቀላልም ነገር አይደለም እንደው አንደኔ ታስሮ መውጣት ብቻም አይደለምና በጣም አስጨናቂ መሆኑን የሚያሳዩ እዛ ላይ በስምም የተቀስኳቸው ሶስት የኛው ጓደኞች ራሳቸውን ያጠፉ አሉ። አንዱ ደግሞ እንዴት እንዳጠፋም እዛ ላይ አስቀምጫለሁ። እና ወርቁ የተፈጠረው ሞት ነው የሞተው ታሙ ነው የሞተው። ወርቁ ከተከሰሰበት ነገር አንዱ ከብራ የመጡት ሰዎች ወታደራዊ ማድረግ ሊሰጣቸው ነው ይጀራለት ማድረግ ሊሰጣቸው ነው ብሎ መብረቅ ጋዜጣ ላይ ጽፋል። ከዛ አቃቤ ህግ ውሸት ነው ብሎ ከሰሰ። ክሱ በሂደት ላይ ያለ ሰዎቹ ማድረግ አገኙ እና አሁን ፍርድ ቤቱ ክሱ እዛ ጋር መቋረጥ ሲገባው መከላከያ ማስረጃ አቅርብ ተባሉ። መከላከያ ማስረጃ አቅርብ ሲባል ማድረግ ያገኙትን ጀነራል ጻድቃንን ጀነራል ሳሞራ እንደዚህ ለምስክርነት ይጠራል። ከዛ አጎሶሉ ይባላሉ ሰብሳቢው ዳኛ እነዚህ ሰዎች ማንታ እንደበት አይጠሩም አሉ። የቀኝ ዳኛው ደግሞ መብቱ ነው የሚል ነገር አነሱ። ጉዳዩ በቀጠሮ ላይ ያለ ሁለቱ ተጨቃጨቋል ተፈጠረ። አይ ቀጠሮ ተሰጠ ጉዳዩን በዚህ ቀን ያወለን ተብሎ ቀጠሮ ተሰጠ። በዛ ማል መዝገቡ ጠፋ ተብሎ ጉዳዩ ተዳፈነ። እና እንዲህ ያለ ነገሮች አሉ። እነዚህ ሁኔታዎችን እንግዲህ ስትጽፍ በጣም የማስተዋስ ችሎታህም በማስተዋሻ ብቻ ሳይሆን እንዲሁም ስለነጋገር በጣም ነው የሚገርመው። በጣም ነገሮችን እስከነ ሰዓታቸው እንግዲህ ከእስክንድርም ጋር ከሌሎችም ጋር አውርተናል። እንደዚህ ያንተ በጣም የተለየ ነው ይሄ ነገር። ስለነኛ እንግዲህ አንዳንዴ ስትኖርበት ያው የየለት አንዳንዴ እኮ የየለት ህይወት የኢትዮጵያ ፖለቲካ ውስጥ ሚዲያው ፖለቲካው ምናምን ያው እነሱ 20 አመት በስልጣን ላይ እኛ ደግሞ 20 አመት በሚዲያ ምናምን አካባቢ ቆይተናልና በእያንዳንዱ ሂደት ላይ ከመር ጉዳዩን በቅርብ ከታተል ስለነበር ሙሉ አንዳንዴ ታትሞ የሚቀር ነገር ነውና የእግዚአብሔርን ፈቃድ ነው እንዳደረሰው የሚያደርገኝ። እንግዲህ መጽሐፍ ውስጥ አንዱ ትልቁ ጠቅላይ ሚኒስትር መለስ ናቸው። ስለ ጠቅላይ ሚኒስትር መለስ ንግግሮች ከአምባሳደር ከዲፕሎማቶች ጋር ስላደረጓቸው ውይይቶች አንዳንድ ቦታ ጣልጣል አርጋል። በተለይ አንድ ቦታ ላይ ስለ ቅንጅቶች ሲናገሩ በድርድር ሂደት ቅንጅትና መንግስት ይደራደሩ ቅንጅት አቀም በነበረው ጊዜ ማለት ነው ሁለቱ ሲደራደሩ ይሄን ሽብላቹ እንትን ባትሉ ኖሮ ሁላችሁንም ሰብስቤ ላስራቹ ነበር አይነት ነገር የሚል ነገር ተጠቅስቲ ያችን አጋጣሚ ትንሽ ነገር ነው። እንግዲህ እሱ ምንድነው ቀድም ያነሳው ነገር ነው ምንድነው የሚሆነው ቤተ መቀመጥ አድማው መሰረዝ ነበርበት አልነበረበትም የሚለውን ነገርም ራሱ የሚያስነሳ ነው። ያው የምርጫ ሂደቱ ያው ሄዶ አንድ ቦታ ላይ ማጣራቱ ወይ ደግሞ ዳግም ምርጫ የሚል ነገር እየገፋ ሄዶ መጨረሻ ላይ ስምምነት ላይ መድረስ ላቃታቸው ህብረቱና ቅንጅቱ ይቅርታ በጋራ አንድ ሰላማዊ ሰልፍ አዘጋጅተው ነበር መስከረም 22 አዲስ አበባ የሚካሄድ በኋላ ወንን ለመናገር ከተማው በጣም የውጥረት ጊዜ ነው ኢትዮጵያ ውስጥ ሩቅ ላለው ሰው ላይታወቅ ይችላል። ሀገር ውስጥም ሆኖ ደግሞ ሂደቱ ውስጥ በደንብ ለማያልፍ ሰው ላይታወቅ ይችላል እና በዛ ሂደት ውስጥ እኛ ራሱ የሚደርሱን መረጃዎች አሉ። ያው በተለያየ መንገድ ቀደም እንደውም ስለመጻፉም ሳነሳ እነሱ በተቻለ መጠን እስር ቤቱን አመራር መዋቅሩ ምናል ባንድ ዘር እንዲያደርግ እንዲሆን አድርገውታል። ግን ያም ሆኖ አይችሉም በተለያየ መንገድ ሰብሮ የሚያልፍ ነገር አለ። እና ለክ ይሄም ነገር ውጥረቱ እየጨመረ ሲመጣ መረጃዎች ነበሩ። ለምሳሌ የእንዳንዳችንን የቤት አድራሻ ምናምን ማም የሰበሰቡ እንደሆነ እናቃለን። በቃ እየተከታተሉ ነበር በትክክልና የዛን ጊዜ ሁኔታዎች በጣም አስከፊ ስለሆኑ እነዚህ ህብረቱና የቅንጅቱ መሪዎች ሰላማዊ ሰልፍ በዛ ጊዜ መጥራት አደገኛ መሆኑን ተገንዝበው መሰለኝ ሰልፉ እንዲቀርና ያ ሰልፍ ሰው ከቤት ባለመውጣት መንግስትን እንዲቃወም ወይ ደግሞ መንግስት
አቋሙ እንዲያስተካክል እንዲያስገድድ የሚል ነገር ላይ ሲደርሱ በዛን ወቅት ውሳኔው ከተላለፈ በኋላ ጠቅላይ ሚኒስትሩ የዛን ጊዜ አሁን የወቅቱ የአሜሪካ መንግስት የአሜሪካ ኤምባሲ ጉዳይ ፈጻሚ ነበሩት ቪክ ሄድልስተን እና ሌሎች ዲፕሎማቶች ሆነው መላእቱ መልስ ልከዋቸው ይሄንን ከቤት የመቀመጥ አልማውን እንዲሰርዙና እንዲያነሱ የቅንጅት መሪዎችና የህብረት መሪዎችን ያግባባሉ እና ያንን ማግባባቱ ምን እንደዘገዩ ማለት ድርድሩ እስኪቀጥል ድረስ አበቃ። አይ ይሄንን ነገር አቆሙትና አቶ መለስ ከጻሃይ በታች ቋንቋ ይነበር ከጻሃይ በታች ባለ በማናቸውም ነገር ላይ እንነጋገራለንና አድማውን ሰርዙት ነው። ከዛ የህብረት የቅንጅቱ መሪዎች ያንን ላለማድረግ በእውነት ብዙ አንገራግረው ነበር። መጨረሻ ላይ ለምን ከጻሃይ በታች እስከተባለ ድረስ የሚል ነገር መጥቶ መሰለኝ መጨረሻ ላይ ያው ጥሪው እንዲሰረዝ ተደርጎ ይሄ ቅዳሜ ቀን ነው። እሁድ ከጠቅላይ ሚኒስትሩ ጋር ቤተ መንግስት ተገናኙ። ቤተ መንግስት ሲገናኙ አቶ መለስ ያው እዛው ዲፕሎማቶቹ ባሉበት ሲያስፈራሯቸው እንደነበር ነው እንግዲህ ውስጥ ከነበሩት የሚሰማነው። በየነ ከነነገደ ጋር ተነጋግረ ኤርፖርት ልክ ሲደርስ ላስርህ ነበር እናንተ ደግሞ ትላንት ጥሪውን ባሰረዙ ኖሮ እናንተንም ጋዜጠኞቹንም ሰብስቤ ያስር ነበር እያሉ ነበር የሚናገሩት። እና ከጻይ በታች የተባለው ነገር ከአቶ መለስ ጋር እንደተነጋገሩና ሂደቱ መጨረሻ ላይ ባቶ በረከትና ካቶ በረከት በታች ባሉ ካድሬዎች እንዲቀጥል ተደርጎ ያው ሁሉ ነገር ወደ ኋላ የተመለሰበትን ታሪክ ነው ዛ ላይ በተወሰነ ደረጃ ለመፈንጠቅ የሞከርኩት። ናው እንደዚህ የተባለ ነው እንግዲህ መጻፉ የተጻፈውና መጻፉ ውስጥ ሌላ አስገራሚ የሚያረገው የቅንጅት ሰዎች የታሰሩበት ግንጭ ሰሪና ጋዜጠኞች የስረኛው አይነት ለምሳሌ 250 በነበራችሁበት ዳ ክፍል ውስጥ ወደ 6 የሚደርሱ የአምሮ በሽተኞች ሌሎችም እንደዚሁ በርካታ የአምሮ ደረጃቸው የተለያየ የአምሮአቸው ታመሙ የታወቁ ሰዎች ነበሩና በጣም የሚያሳዝን ነገር ነው። የአምሮ በሽተኛ እንዴት ነው አይታይም ማለት ነው ወይስ ወነት ነበር ወይ አነካ መጀመር ያደረገ? አይ እንግዲህ ምን ለማሸት ሲያስፈልጋል ማሸት ሳይሆን እስቲ ነገር ማለት ነው። የአምሮ በሽተኞቹ እንግዲህ በተለያየ መንገድ ነው ለምሳሌ አንዳንዱ አሁን እዛ በሰ ነው እኔ በስም ነው ያንዳንዱ ምክንያቱም አብረን ኖረናልና ያንዳንዳቸው በስማቸው እናም ነው የተቀስኳቸው እንትን ያልኩት ደሞ ባህሪያቸው የሚለያያል። ያው የተለያየ ባህሪ ነው ያለው። በተለይ ደስታ በጣም ቅርባችን ነበር ከኛም ጋር ቁጭ ብሎ ቡና ምናምን ይጣጣል የሚያወራቸው ሞሪዎች አሉ። አሁን ደስታ የገባበት ወንጀል በፊትም ውጪ መናካም ያደረገው ልጅ መሰለኝ እንግዲህ አንድ ሰው ህፃን ልጅ እንዲ መኪና ውስጥ ወርውሮ አስገድሏል ተብሎ መሰለኝና ከዛ በኋላ ነው ሰው የገባው። እንግዲህ እስር ቤት ውስጥ አማኑኤልም ተልኮ አምሮ በሽተኛ መሆኑ ተረጋግጧል መለቀቅ አለበት ግን ያንንም እንደሚባለው የሚረከበው ሰው ጠፍቷል በሚል ነበር ደስታ አዛ እስር ቤት እንትን የሚለው የተቀመጠው። ሌሎቹ ደግሞ ከዛ ውስጥ አንድ ማህሪ የሚባል ልጅ አለ። ማህሪ ደግሞ መንግስት ገልብጣል መንግስት ላይ መንግስት ተመገልበጣ ሲራል ተብሎ የገባ ልጅ ነው። ይሄ ልጅ ስራ ፈልጋ ከጎንደር አዲስ አበባ ሲመጣ 93 አዲስ አበባ ላይ ግርግር ይነሳል። ከሱ ጋር ሌላ ደግሞ እንደዚሁ አምሮ በሽተኛ አለ አባስ የሚባል አባስ ደግሞ አራት ኪንትን ፒያሳ አካባቢ ጫማ የሚጠርግ ልጅ ነው። ያኔ ባፈሳ ይታሰራሉ እነዚህ ልጆች ማህሪ ከጎንደር አባስ ከፒያሳ እንደገና ደግሞ አንድ ከቤኒሻንጉል የመጣ ልጅ አለ እሱ ደግሞ አማርኛም አይችልም እና እነዚህ ሶስቱ አንድ ፋይል ላይ ነው ያሉት መንግስት ለመገልበጥ ተብሎ እና መጨረሻ ላይ ያው እንግዲህ 93 ነው የገቡት እኛ እዛ የነበርነው 98 ነው መጨረሻ 99 እንደዚህ መጨረሻ አካባቢ ላይ ያው 6 አመት 7 አመት ታስረው ነው በነጻም ተብሎ የተለቀቁት። እንግዲህ ከነዛውስ ማህሪ እና አባስ የአምሮ በሽተኞች ናቸው። አብዱራህማን በእንትን የገባው እሱ ደግሞ ከሰው ጋር በጸብ ይመስለኛል የገባው እና አብዱራህማን ወፌ ነው እሱ ለየት የሚያደርገው ሁሉም የየራሳቸው አላቸውና እየራሳቸው ተወሰነ ነገር እንትናቸው የሚያሳዝን ቢሆንም ደግሞ ዘና ትልበት አለ በቃ የተለመደ ነገር ነው። አብዱራህማን ልክ ከጧት ከቤት ስንወጣ አሻግሮ ወደ ከመንገር ከግቢው አሻገር ያየ ይጮሃል
በጣም እየጮኸ ነው በኦሮሚኛ ነው የሚለፈልፈው የሚደጋግማ የሚጠቀምባት ቃል አለ ያው ትልቁ እግዚአብሔር ለምን እንደምትጮህ ሲባል ትልቁ እግዚአብሔር ትንሹን እግዚአብሔር እንዲያስታግስ ነው የሚላት ነገር አለች እና በርካታ ናቸው አምሮብሽተኞቹ እንዴት መጽሐፉ እንዴት ሆነ ስርጭቱ እንዴት ነው የደለ ነው መጽሐፉ እንግዲህ ስርጭቱን በተመለከተ ያዙት አሳታሚው ድርጅቱ ነው እንግዲህ መጀመሪያ ያው ፍራንክፈርት ጀርመን ታትሞ አውሮፓ ላይ ተሰራይቷል ከአውሮፓም ባሻገር ወደ አውስትራሊያ እና ምናምን ድረስ እንትን ብሏል አሁን ዋሽንግተን ከታተመ በኋላ በተለያዩ የአሜሪካ ከተሞች እየተሰራጨ ነው ወደ አፍሪካም እንደዚሁ መሰራጨቱን ነው ካሳታሚው የሰማሁት እንግዲህ መጽሐፉ እነት ለመናገር እኔ መጀመሪያው ስልቁ ስኬት ይሄ መጽሐፍ ብርሃን ማየቱ ነው ያ ሆነት ተሳክቷል ከዛ ባሻገር አሁን ደግሞ ስርጭቱ ላይ መማየው ነገር በጣም የሚያስደስት ነገር ነው መስማው ነገር እና አንዳንድ ሰዎችም ያነበቡም ይጻፉልኛሉ በጣም ምክንያቱም ውስጥ ሆነን ማለት በሂደቱ ማልፈን ማናቀው ነገር ነው የሚል ነገር አለ እንግዲህ ጉድለቱንም ደግሞ የሚነግረኝንም ሰው በጣም ፈልጋለሁ መጀመሪያ እናንብበውና ከዛ በኋላ ስለጉልቱ እንነጋገራለን እንግዲህ ለማስተዋወቅ ያህል ነው እንዳልነው የመጽሐፉን ይዘትና እዚህ ጋር አንድ ማስተዋወቅ ያለ መሰለኝ የመጽሐፍ መረቃና ውይይት መድረክ ይላል ቦታው 5807 ሜርተን ኮርት አሌክዛንድሪያ ቨርጂኒያ 2311 ይላል ስክሪኑ ላይ በመታየት አድራሻ ነው እዚው ቨርጂኒያ በተለይ እዚው ዋሽንግተን ዲሲ አካባቢ ይላሉት ቨርጂኒያ ቢሮጋርድ ስትሪት ላይ ያለው ስታርባክስ የሚገኝበት ሾፒንግ ሞል ውስጥ ነው እንግዲህ ተመልካቾቻችን በቅርብ እዚህ አካባቢ የምትኖሩ ተመልካቾቻችን መታችሁ ውይይቱ ተካፋይ እንደምትሆኑ ተስፋ እናደርጋለን ቀኑ እሁድ ኤፕሪል 22 ነው እንግዲህ ሰዓት ከሰዓት በኋላ 3:00 PM ላይ ነው ይሄ የሲሳይ አገና የቃሊቲው መንግስት የሚለው መጽሐፍን አስመልክቶ ጋዜጠኛ ሲሳይ እዛ ይገኝና የራሱን ግንዛቤ ይበልጥ ያካፍለናል እና ሌሎችም ውይይቶች ይደረጋሉ እንግዲህ አብራችሁን ቆዩ ሲሳይ እናመሰግናለን ከተሎ ላይ ሰፋ ያለ ውይይት በደንብ ውስጥ እንገባና መጽሐፍ ውስጥ ገብተን ዝርዝር ውይይት እናደርጋለን ተናስተልን